ኢየሱስ ክርስቶስ ስም ሰላም ዛሬ ከእናንተ ጋር በእንደዚህ አይነት ሁኔታ እግዚአብሔር እንድናመልክ ቃሉን እንድንሰማ እንደገናም ደግሞ ሙያዊ ምክር እንድናገኝ ይህንን እድል የሰጠን እግዚአብሔር ነው እግዚአብሔር የተባረከ ይሁን በቅርብም በሩቅም ያላችሁትን ሁላችሁንም እንደገና በድጋሚ ሰላም ባለችኝ ጊዜ እንድናገር እግዚአብሔር በልቤ ያስቀመጠው ሀሳብ በመከራ መጽናት የሚል ነው ይህንን ርዕስ ይህንን ሀሳብ ያገኘሁት የዛሬ አመት ልክ ኮቪድ 19 ሲጀምር ወረርሽኑ ብዙዎቻችንን ባስደነገጠ ጊዜ አንዳንዶች ኮቪድ 19 የእግዚአብሔር ቁጣ ነው ወይ የሚል ጥያቄ ያነሱበት አንዳንዶች የእግዚአብሔር ቁጣ አይደለም የሚል ሙግት ውስጥ የገቡበት ወቅት ላይ ለራሴም ለቤተሰቤም ለማገለግላትም ቤተ ክርስቲያን እግዚአብሔር በልቤ ያመጣው በውስጥ ያፈሰሰው ሀሳብ ነው ዛሬ የማካፍላችሁ እንደ አማኝ በመከራ ውስጥ እንዴት ነው ልንጸና የምንችለው በመከራ ውስጥ የጸኑ ምሳሌዎች ሳሉን የሚለውን ነገር ለምን ሞክራል ነው መከራ ምንድን ነው መጀመሪያ ከዛ ብንነሳ መቼም ስለ ድህነት ስለ መከራ ስለኛ ለኛ ለአበሾች ለኢትዮጵያውያን ለኤርትራውያን ሊነገረን የሚገባ አይመስለኝም በጣም እናቀዋለን ሲቀጥል ደግሞ ለመጋቢዎች የእግዚአብሔርን ስራ ለምንሰራ በአገልግሎት ውስጥ ላለን ሰዎች መከራ ፈተና ምን እንደሆነ በደንብ ይገባናል ግን እኔ በምናገርበት ኮንቴክስት መከራ የሚለውን ሀሳብ ጥቂት ትርጉሞች ልሰጠው ሞክር ያለው ህመም ስቃይ ችግር እጦት ሞት ሀዘን እንደገናም የሚያስፈልገንን ነገር ማጣት ያለንን የእኛ የምንለውን መነጠቅ መከራ ነው ስለዚህ ህመምን ስናስብ ያለፉትን አንድ አመት አሁን እንኳን በጥቂቱ ወደ መረጋጋቱ ብንመጣም ከመከራ ጋር እግዚአብሔር መውጫን እንደሚሰጥ የእግዚአብሔር ቃል እንደሚናገር ሁሉ የመጣው የኮቪድ-19 ችግር የኮቪድ-19 ፓንዳሚክ ስጋቱ በተወሰነ ደረጃ የክትባት መገኘቱ ችግሩን ስጋቱን ጭንቀቱን እየቀነሰ መጥቷል ለመጀመሪያ ጊዜ እኛ ቤተ ክርስቲያን ትላንትና የጌታ አራት ስንወስድ እስከ አምሳ ሰዎች እየተመዘገቡ ነው የሚመጡትና ወደ አምስት ሰዎች ህግ ጥሰው መጥተዋል የጌታ አራትን መውሰድ የሚፈልጉ ሲኒየር የሆኑ ናቸው የመጡት እድሜያቸው ከ65 በላይ ክትባቱን ወስደናል ምንም ነገር አያገኘንም ብለው በድፍረት መጥተዋል እና አሁን ትንሽ መረጋጋቱ አለ ልላችሁ ነው ግን በዛ ጊዜ እግዚአብሔር እኔን ቻሌንጅ ያደረገኝን ሀሳብ ከእናንተ ጋር ባነሳው ብንነጋገር ጥሩ ነው መከራ በውድቀት እንደጀመረ ሁላችንም እናውቃለን ጌታችን ኢየሱስ ክርስቶስ ዳግም ተመልሶ እስኪመጣ ድረስ ይቀጥላል በጣም የሚገርመው ጌታችን ኢየሱስ ክርስቶስ ተመልሶ ሊመጣ አካባቢ በዋዜማው መከራው በጣም ከፍ ይላል ይጨምራል በጣም ከፍ ያለ ፔንፉል የሆነ መከራ በአለም ላይ ይሆናል ከጉንፋን ጀምሮ እስከ ካንሰር በሽታ ድረስ መከራ ነው ከራስ ምታት ጀምሮ እስከ ካንሰር ወገኖች ሆይ መከራ ነው እኔ የራስ ምታት ህመም አለብኝ አንዳንድ ወዳጆቼ ታውቃላችሁ ማይግሬን በጣም ያስቸግረኛል እና አንድ ወቅት ወደ አምስት ቀን በተከታታይ ራስ ምታቱ በጣም እየበረታብኝ ሲመጣ ሀኪም ማየት ነበረብኝ ዶክተር ማየት ነበረብኝ እና ሀኪሜ ጋ ሀኪሜ ካየችኝ በኋላ ምናልባት ብሬን ላይ ችግር ካለ በኤምአርይ መታየት ይኖርብሃል እና ኤምአርራይ ብላ ወደ ሌላ ዶክተር ሪፈር አደረገችኝ እና የርኩበት ቦታ ላይ ወደ ኤምአራይ ማሽን ለመግባት ልብሴን አወላ ልቄ ተዘጋጅቼ ልክ ማሽን ውስጥ ስገባ ወገኖቼ ወይ ልነግራቸው አልችልም በሬሳ ሳጥን ውስጥ ገብቼ ወደ መቃብር እምገባ ያህል ስሜት ተሰማኝ ማሽኑን ለመስበር በእግሬም በእጄም ማሽኑን መምታት ጀመርኩ ዶክተሮቹ በጣም ተደናቅጠው ሮጠው ካወጡኝ በኋላ ክሎስትሮፎቢክ እንደሆንከአታውቅም ወይ አሉኝ እኔ ክሎስትሮፎቢክ የሚባለውንም ነገር ለመጀመሪያ ጊዜ የሰማሁት የዛን ቀን ነው በጠባብ ክፍል ውስጥ ጠበብ ባለ ነገር ውስጥ መግባት የማይችሉ የሚጨነቁ ሰዎች አሉ ከነሱ እንደንዱ ነ ያአንተ ክሎስትሮፎቢክ ደግሞ በጣም ከፍ ያለ ነው አለችኝ በኋላ ምንድን ያስተዋልኩት ራሴን እንደምወድና ሞት እንደምጠላ ገባኝ የሚገርማችሁ ይሄ የራስ ምታት ህመም ብዙ ጊዜ የሚያስቸግረኝ ሰኞ ሰኞ ነው ለምንድን ነው ብዬ ማሰብ ጀመርኩ ይሄ ነገር ለምንድን ነው ሰኞን ጠብቆ በጣም የሚፈታተነኝ ለካ ለት ያው የቤተ መጋቢ በአገልግሎትም በጣም ስትረስ ዶኖ ነው የሚውለው መድረክ ላይ ስንሰር ስንጮህ የተለያየ ችግር ስንሰማ ነው የምንውለው እና ይሄ ነገር ምንድን ነው ብዬ እንደውም ከፓስተራል አገልግሎት ጋር አያይዤ ለማጥናት ስሞክር አንድ ያጽናናኝ ነገር ምንድን ነው ብዙ ፓስተሮች የትራፊክ ትኬት የሚያገኙት ሰኞለት ነው ይላል ስለዚህ እሁድለት ከቤተ ክርስቲያን በሚገጥማቸው ኮንፍሮንቴሽን ሊሆን ይችላል ቻሌንጅ ሊሆን ይችላል ልዩ ልዩ ፈተና ሊሆን ይችላል መኪና ሲነዱ ስፒድ ጥሰው እንደሚሄዱ አንዳንድ ጥናቶች ያመለክታሉ እንደውም ሲቀጥል ሪዚግኔሽንም ብዙ ፓስተሮች የሚጽፉት ሰኞ ቀን ነው ይባላል ምን ለማለት ነው በአንድም በሌላም በሰዎች ህይወት ውስጥ ፈተናል አንዳንድ ፈተናዎች አብረውን የሚዘልቁ ይሆናሉ አንዳንድ ፈተናዎች ነፃ የምንወጣባቸው ይሆናሉ አንዳንድ ፈተናዎች ወደ ጌታ የምንሄድባቸው መንገድ ሊሆን ይችላል ጌታችን ኢየሱስ ክርስቶስ ሲናገር በዓለም ሳላችሁ መከራ አለባችሁ ብለዋል በአለም ነው የምንኖረው ከመከራ ውጪ የሚሆን ሰው የለም አንድ ህፃን ሲወለድ አንድ ሰው ወደዚህ ዓለም ሲመጣ ወደ ስቃይ ዓለም ወደ መከራ አለም ወደ ችግር ዓለም እየጮኸ ይቀላቀላል አይሁዳውያን አንድ አመለካከት አላቸው አንድ ሰው በመከራ ሲያልፍ መከራ ሲበዛበት እግዚአብሔርን በድሏል ኃጢአት ሰርተዋል የሚል አመለካከት አላቸው ለዚህ ነው ትዝላቸዋል ዮሐንስ ወንጌል ምዕራፍ ዘጠኝ ላይ ይህ ሰው እውር ሆኖ እንዲወለድ እሱ ወይስ ወላጆቹ ናቸው ኃጢአት የሰሩ የሚል ጥያቄ ጌታን ይጠይቁታል ጌታም ሲመልስ እርሱ ወይም ወላጆቹ ኃጢአት አልሰሩም የእግዚአብሔር ክብር በእርሱ ይገለጥ ዘንድ ነው ይህ የሆነው ይላል ስለዚህ ሰዎች በጽድቅ ህይወት እየኖሩ በመከራ ውስጥ ሊያልፉ ይችላሉ ሰዎች በኃጢአት እየተመላለሱ በመከራ ውስጥ ሊያልፉ ይችላሉ አንድ እግዚአብሔር ሰው ሲናገር መከራ ወደ እግዚአብሔር የሚያስጠጋን እንደሆነ ሲያነሳ ምን አለ ሰፈሪንግ ስ ስቴፒንግ ስቶን ቱ ብሎ ይናገራል ወደ እግዚአብሔር ልብ የሚያስጠጋን ወደ እግዚአብሔር የሚያቀራርበን ነው ማለት ነው በብሉይ ኪዳን ዘመን የነበሩ ጻዲቃን በመከራ ውስጥ አልፈዋል በአዲስ ኪዳን ውስጥ የእግዚአብሔር ሰዎች በመከራ ውስጥ አልፈዋል በጣም የሚገርመው በተለይ ዘጻት ላይ የእስራኤል ልጆች ከመከራቸው የተነሳ ወደ እግዚአብሔር ጮሁ የሚል ነገር ተጽፎ እናገኛለን እግዚአብሔር ጩኸት ስለሚሰማ በመከራ ውስጥ መጮህ መጽሐፍ ቅዱሳዊ ነው ኮቪድ አስራ ዘጠኝ ሲጀምር ፓንዳሚኩ በአለም ላይ ሲፈነዳ በየቤተ ክርስቲያን ጩኸት ነበረ በየቤተ ክርስቲያን ጸሎት ነበረ በየቤተ ክርስቲያን እና ማታ በስልክ መስመሮች በልዩ ልዩ መንገዶች ወደ እግዚአብሔር ልመናና ጸሎት ይቀርብ እንደነበረ ሁላችንም የምናስታውሰው ነው በዛ የጀመርነውን እስካሁን ያላቆምን ብዙ አማኞች አለን ታዲያ ጥያቄው ምንድን ነው ዛሬ እንድናስብ የሚያስፈልገው መከራ ሲገጥመን በመከራ ውስጥ ስናልፍ በችግር ውስጥ ስናልፍ በስቃይ ውስጥ ስናልፍ ልክ እንደ ኮቪድ አስራ ዘጠኝ ነገም ያልጠበቅነው ነገር ወደ ህይወታችን ሊመጣ ይችላል ወደ ምድራችን ሊመጣ ይችላል ምንድን ነው ማድረግ የሚገባል እንደ አማኝ ምንድን ነው ምላሻችን እንደ ክርስቲያን ምንድን ነው ምላሻችን ልዩ ልዩ ስቃይ ልዩ ልዩ ችግር በአገልግሎት ሊሆን ይችላል በጤና ሊሆን ይችላል በትዳር ሊሆን ይችላል በቤተሰብ ሊሆን ይችላል በገንዘብ በማጣት ሊሆን ይችላል በተለያየ ፈተና ውስጥ ህይወታችን ሲያልፍ ምንድን ነው መፍትሄው መፍትሄውን ወገኖቼ ሆይ በጣም አስደናቂ የሆነ በጣም የምናቀው በጣም የምንወደው በጣም የምንገረምበት እግዚአብሔር ሰው ኢዮብ መልስ ይሰጠናል እዮብ መጽሐፍ ምራፍ አንድ ላይ አውጥተን ጥቂት ቁጥሮችን ሁለት ሶስት ቁጥሮችን እናነባልን እዮብ መጽሐፍ ምራፍ አንድ ቁጥር ሀያ ሀያ አንድና ሀያ ሁለትን በጌታ በኢየሱስ ክርስቶስ ስም አነባለው እንደዚህ ይላል ኢዮብ መጎና መጎናጸፊያውንም ቀደደ ራሱንም ተላጨ በምድርም ላይ ተደፍቶ ሰገደ እንዲህም አለ ራቁቴን ከእናቴ ማህፀን ወጥቻለው ራቁቴንም ወደዚያ እመለሳለሁ እግዚአብሔር ሰጠ እግዚአብሔር ነሳ የእግዚአብሔር ስም የተባረከ ይሁን በዚህ ሁሉ ዮ ባልበደለም ለእግዚአብሔርም ስንፍናን አልሰጠም ይላል ይሄ በጣም ትልቅ ለሁላችንም መልህቅ የሚሆን እውነት የያዘ ሀሳብ ነው ኢዮብ በዚህ ቦታ የወሰደው እርምጃ በመከራ ውስጥ ስናልፍ በችግር ውስጥ ስናልፍ በማይመች ጎዳና ውስጥ ስናልፍ አንዳንድ ጊዜ ሆይ ምናልባት ከዚህ ተነስተን ለንደን አገር በረን ኤርፖርት ውስጥ አረፍ ብለን ቀጣይ ፍላይት እየጠበቅን ባለንበት ሁኔታ ውስጥ ወይም ፓሪስ ላይ እየተዝናናን ወይም አዲስ አበባ ገብተን ቤተሰብ እየጠየቅን ወይም ደግሞ ቤተ ክርስቲያን ውስጥ እየጸለይን እያገለገልን በልዩ ልዩ ሁኔታ ውስጥ እያለፍን ያልጠበቅነው መርዶ ሲመጣ ያላሰብነው ክፉ ዜና ወደ ጆሮችን ሲደርስ የምንወዳቸውን ስናጣ የምናፈቅራቸው ሲወሰዱብን ልጆቻችን ሲሞቱ አንዳንዴም ከፍ ያለ ልብን የሚጎዳ ነገር ሲያጋጥመን ምን ማድረግ እንዳለብን ኢዮብ ስታንዳርዱን ከፍ አርጎ ሰቅሎ ያሳየናል ኢዮብ ጻዲቅ ሰው ነው ቁጥር አንድ ላይ ሲጀምር ስ ኢዮብ የሚባል ሰው እግዚአብሔርን የሚፈራ ከክፋት የራቀ ቅዱስ ሰው ጻዲቅ ሰው ነበረ ብሎ ነው ታሪኩ የሚጀምረው ኢዮብ የነበረበት ዘመን በእውነት ከነበሩ ሰዎች መካከል ብዙዎች እንደሚስማሙት በዘፍጥረት ታሪክ በተጻፉ በና አብርሃም ዘመን የነበረ ሰው ተደርጎ ነው የሚታሰበው በዛ ዘመን ከነበሩ ሰዎች የተሻለ ላቅ ያለ ህይወት የነበረው ሰው ነው ብሎ ነው መጽፉ ይነግረን ይህ ሰው ለልጆቹ ሳይቀር በእግዚአብሔር ፊት በንስሐ የሚቀር መስዋዕት የሚያቀርብ እግዚአብሔርን የሚፈራ ቤተሰቡ እግዚአብሔርን እንዲያከብሩ ቤተሰቡ እግዚአብሔርን እንዲያመልኩ ያደረገ ከአምላኩ ከእግዚአብሔር ጋር የጠበቀ ግንኙነት ያለው ሰው ነው እዮ ስለዚህ ባልጠበቀው ሁኔታ ውስጥ ያልጠበቀው ዜና ወደ እዮ መጣ ልብ በሉ ዜናዎቹ በጣም ልብን የሚሰብሩ ናቸው ዜናዎቹ በላይ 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 እየተደጋገሙ እየተደራረቡ የተነገሩ ዜናዎች ናቸው ባለጸጋ ነው ሀብታም ነው አምስት መቶ ጥማድ በሬ አንድ ሺህ ንስ አዮች አምስት መቶ ግመሎች እያለ በጣም ሀብቱን ይዘረዝራል ፀሐፊው እዮብ ላይ ያለውን የኢዮብን የሀብት ደረጃ ያስቀምጣል እነዚህ ሁሉ ተወሰዱ እነዚህ ሁሉ አለቁ ንብረት ነው ንብረት ይተካል ሊጽናና ይችላል በጣም ልብን የሚሰብር ከምንም ነገር በላይ ወገኖች ወይ ጨርቅ አስጥሎ የሚያስሮጥ መርዶ ልጆች በታላቅ ወንድማቸው ቤት ሲበሉና ሲጠጡ ነበረ የምስራቅ ነፋስ አውሎ ነፋስ መጥቶ ቤቱን መታው ልጆች ሁሉም አለቁ እኔም እነግርህ ዘንድ ብቻዬን መጣው ይላል ይሄ መርዶ ከየትኛው መርዶ በላይ ከባድ ነው ፉል ነው ልብን ይጎዳል ውስጥን ይሰብራል እስቲ የወለዳችሁ አስቡ ልጆች ያላችሁ አስቡ እኔ አራት ልጆች አሉኝ ህይወቴን እሰጣለው ለልጆቼ ብዬ የማስብ ሰው ነኝ እዮብ እንደሱ አይነት ሰው ነው እንዲህ አይነት ዜና ሲሰማ እንዲህ አይነት መከራ ውስጥ ሲገባ የወሰዳቸው አራት እርምጃዎች በጣም አስደናቂ ናቸው የመጀመሪያው በመከራ ውስጥ ስናልፍ በችግር ውስጥ ስናልፍ የምንወዳቸውን ስናጣ ኮቪድ መጥቶ ከምእመናን መካከል ቢወስድ ከቤተሰብ መካከል ቢወስድ ችግር ቢደርስብን ሀዘን ቢደርስብን ወገኖቼ ወይ የምናደርገው ነምበርዋን ዋን እዮብ ያደረገው እግዚአብሔርን አመለከ ተመልከቱ ቁጥር ሀያ ላይ እዮብም ተነሳ መጎናፀፊያውንም ቀደደ ራሱንም ተላጨ በምድርም ላይ ተደፍቶ ሰገደ ይላል በምድር ላይ ተደፍቶ ሰገደ የሚለው ሀሳብ ካያችሁት እግዚአብሔርን አመለከ የሚል ሀሳብ ነው ኢዮብ አዝኗል ሀዘን ጤናማ ነው ችግር ሲገጥመው ሰው ቢያለቅስ የሚወደው ሲወሰድበት ቢያነባ ትክክለኛ ነው ስሜቱን መግለጥ አለበት ትክክለኛ በሆነ መጥኖ ከዘኑን ማሳየት አለበት ኢዮብ ልብሱን ቀዷል ኢዮብ የሀዘን ጨርቅ ለብሷል ኢዮብ አልቅሷል ኢዮብ ማቅ ለብሷል ኢዮብ አመድ ላይ ተቀምጠዋል ማዘኑ ልብስ ነው ግን እነዚህ ነገሮች ዲፕረስድ አርገውት እንዲያስቀምጡት አልፈቀደለታቸውም እነዚህ ነገሮች ወገኖች ሆይ በእግዚአብሔር ላይ ኮምፕሌን እንዲያደርግ በእግዚአብሔር ላይ እንዲናገር በእግዚአብሔር ላይ እንዲቆጣ አልጋበዙትም ይልቁንም ምን እግዚአብሔርን አመለከ ይላል እንደዚህ አይነት አምልኮ እግዚአብሔር እጅግ ደስ ይለዋል በመከራ ውስጥ የሚወጣ አምልኮ በመስዋዕት ውስጥ የሚወጣ አምልኮ በሐዘን ውስጥ የሚወጣ አምልኮ ቀድሞ ነገር እግዚአብሔር በኢዮብ ተማምኗል እግዚአብሔር ከዚህ የሆነ ካለው ሁኔታ ጀርባ ነገሮችን የተቆጣጠረ እግዚአብሔር ነው ለሰይጣን አሳልፎ የሰጠው እግዚአብሔር ነው ኢዮብ ውስጥ ያለውን አቅም መንፈሳዊ ጥንካሬ መንፈሳዊ መስሎቹን እግዚአብሔር አይቶታል በጣም የበሰለ ሰው ጠንካራ ሰው ምንም አይነት ማዕበልና ወጀብ እንደማያናውጠው እግዚአብሔር አውቋል ስለዚህ ምንድን ያደረገ ተነሳና በእግዚአብሔር ፊት ሰገደ ይላል ወገኖች ሆይ በመጽሐፍ ቅዱስ ውስጥ እንደ ኢዮብ አይነት ፈተና የደረሰበት ሰው የለም እንደ ኢዮብ አይነት መከራ ያጋጠመው ሰው የለም ልጆቹ ሞቱ በዚህ ቢያቆም አንድ ነገር ነው ሁለተኛውን ስቴፕ ስትመለከቱ ምዕራፍ ሁለት ላይ እግዚአብሔር አሁንም ለሰይጣን ምን ይለዋል እንዲሁ ቀሰቀስከኝ ባሪያ ኢዮብ ግን አሁንም ታማኝ ነው ሲለው ቁርበት ስለ ቁርበት ነው አሁን ጤንነቱን ብትነካው በእርግጥ ይሰድባሃል አለው ጤንነቱ ተመታ ታሪኩን ታውቃላችሁ ገል ወስዶ ቁስሎቹን መፋቅ ጀመረ ቁስሎቹን እየፋቀ ሚስቱ ምን አለችው እግዚአብሔርን ስደብና ሞት ሱሳይድ አድርግ አንተ መኖር አይገባም በእግዚአብሔር ላይ ተናገርና ራስህን አጥፋ ሱሳይድ አርጋለችው ኢዮብ ሲመልስ ምንድን ያለው ከእግዚአብሔር ክፉን መልካም እንደተቀበልን ክፉውን አንቀበለምን እግዚአብሔር የወደደውን አድርጓል ብሎ አሁንም ከእግዚአብሔር ጋር ባለው ግንኙነቱ ሲጠነቀቅ ታያላችሁ ወገኖቼ ሆይ መከራ በህይወታችን ያልፋል የማንወዳቸው ነገሮች ያጋጥሙናል በአገልግሎታችን መከራ በቤታችን በኑሯችን በትዳራችን በስራችን በመውጣት በመግባታችን ልዩ ልዩ ፈተና አለ ያይቆም መጽሐፍ ምዕራፍ አንድ ቁጥር ላይ ሲናገር ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል ምክንያቱም ይህ ልዩ ልዩ መከራ እናንተን ወደ ብስለት ያመጣችኋል ይላል ክርስቶስን ወደ መምሰል ማቹር ወደምታደርጉበት ከፍታ ያመጣችኋል ይላል ስለዚህ ኢዮብ ይህ ፈተና ሲበዛበት ይህ መከራ ሲበዛበት እግዚአብሔር ፊት ተንበርክኮ ጸለየ የመጀመሪያው ወገኖቼ ሆይ መከራ ሲያጋጥመን ልናደርገው የሚገባን ነገር ቢኖር በእግዚአብሔር ፊት መሆን ነው እግዚአብሔርን ማምለክ ነው እግዚአብሔርን መጠየቅ ነው በእግዚአብሔር ፊት ጊዜ ማጥፋት ነው በሁለተኛ ሳሙኤል ምራፍ ሀያ አንድ ላይ በዳዊት ዘመን ቀጥሎ ቀጥሎ ረሃብ ሆነ ይላል ዳዊት ግራ ገባው ረሃቡ ይቀጥላል ሶስት አመት ሙሉ የሚበላ የለም ሶስት አመት ሙሉ ችግር ሆነ ሶስት አመት ሁሉ እጦት ሆነ ምንድን ነው ነበሩ ግራ የሚያጋባ መከራ ነው እግዚአብሔርን ጠየቀ ይላል በርከክ ብሎ እግዚአብሔርን ሲጠይቅ ሳኦል የገባኦንን ሰዎች ገሏልና ደም አለ ብሎ እግዚአብሔር ነግረው ይላል ተመልከቱ እግዚአብሔር በምናልፍበት ችግር በምናልፍበት መከራ በምናልፍበት ጎዳና በፊቱ እንድንሆን ይፈልጋል ጊዜ እንድንሰጠው ምንድን ነው እየሰራህ ያለው ምንድን ነው እየሆነ ያለው ምንድነው ነው እየተከናወነ ያለው ኢዮብ ያደረገው እሱን ነው ኢዮብ የኢዮብ ቴዎሎጂ ካያችሁት ጻድቅ ሰው መከራ አይቀበልም የሚል መረዳት አሉ እንዴት ይሄ መከራ ደረሰብኝ እኔ ትክክለኛ ጎዳና ላይ ሆኝ ከእግዚአብሔር ጋር ራይቸስ በሆነ ህይወት እየተመላለስኩ ይህ ነገር ለምን ገጠመኝ የሚል አመለካከት አለው ብዙዎች የሚያስቡት መጥፎ ነገር ጥሩ ሰዎች ላይ አይመጣም የሚል አስተሳሰብ አላቸው እግዚአብሔር ግን የወደደውን በሰዎች ህይወት ውስጥ ማድረግ የሚችል ነው እግዚአብሔር ጊዜ ሰጥቶ በእግዚአብሔር ፊት ሆኖ ጸልዮ እንዳሳለፈ አሁን የምናየው ክፍል ያረጋግጥልናል መጽሐፍ ቅዱሳችን በዚሁ በምናየው ክፍል ላይ ሁለተኛውን ሚስጥር ያሳየናል በመከራ ውስጥ በችግር ውስጥ በስቃይ ውስጥ ምንድነው ምላሻችን የመጀመሪያው እግዚአብሔርን ማምለክ ነው ሁለተኛው ወደዚህ ዓለም ምንም ነገር ይዘን እንዳልመጣን መረዳት ነው ይህንን እዛው ቁጥር ሀያ አንድ ላይ ትመለከታላችሁ እንደዚህ ይላል ራቁቴን ከናቴ ማህፀን ወጥቻለው ራቁቴን ወደዚያ እመለሳለው ይላል ሁለተኛው እዮም የሚያነሳው የእዮም መጽሐፍ የሚነግረን በመከራ ውስጥ በችግር ውስጥ በስቃይ ውስጥ ልናስበው የሚገባን ነገር ወደዚህ አለም ስንመጣ ምንም ነገር ይዘን አልመጣንም ያለን ነገር ሁሉ ከመጣን በኋላ የተሰጠን ስጦታ ነው ስንሄድ ደግሞ ይዘ ነው የምንሄደው ነገር የለም እዮብ ይሄን አውቋል ሀብቱ ከሱ ጋር የመጣ አደለ ንብረቱ ከሱ ጋር የመጣ አደለ በእጁ ያለው ነገር የተወሰደበት ነገር ከሱ ጋር የመጣ አደለም ነገም ሲሄድ ከሱ ጋር የሚሄድ ነገር የለም ለዚህ ነው ምን አለ ራቁቴን ከናቴ ማህፀን ወጥቻለው ራቁቴን ወደዚያ እመለሳለው አለ ምን ማለት ነው ሲወለድ ራቁቱን አሰበ ሲሞት ደግሞ ባዶ ሆኖ እንደሚሄድ ምንም ነገር ይዞ እንደማሄድ አሰበ ወገኖቼ ሆይ ወደዚህ ምድር ስንመጣ ወደ ህይወት መተን ወደዚህ አለም ስንወለድ ምንም ነገር ይዘን አልመጣንም ይህንን ሰው ከተገነዘበ ምንም ነገር ይዤ አልመጣሁም ባዶን የመጣሁት ራቁቴን ነው የመጣሁት ራቁቴን ነው የሚሄደው የሚል ሰው ወገኖቼ ሆይ የበሰለ ሰው ነው የገባው ሰው ነው በመከራ ውስጥ ለመጽናት በመከራ ውስጥ በድል ለመመላለስ በመከራ ውስጥ ወገኖቼ ሆይ ለማሸነፍ ይሄ በጣም ቁልፍ ነገር ነው ኢዮብን በደንብ ካያችሁ የኢዮብን መጽሐፍ በደንብ ከተመለከታችሁ ኢዮብ ልቡ የበራ ለዚህ ነው ህስቄል ያነሰዋል ያይቆብ ያነሰዋል ጳውሎስ ያነሰዋል እንደም ያይቆብ ምዕራፍ አምስት ላይ ሲያነሳ ኢዮብ እንደታገሰ ሰምታቸዋል ጌታም እንዳደረገለት አይታቸዋል ጌታ እጅግ የሚምር የሚራራም ነው ይላል ኢዮብ የትዕግስት ምሳሌ ነው ብዙ ሰዎች የኢዮብን ትዕግስት ይስጥ ይላሉ ሲናገሩ በጌታም የሆኑ በጌታም ያሉሆን ኢዮብ የትዕግስትን ስታንዳርድ ከፍአርጎ ሰቅሏዋል ታጋሽ ነው ምንም እያልመጣው ምንም ደግሞ ይጄ አልሄድም ወገኖች ሆይ የሰበሰብ ነው ያከማቸ ነው ሴቪንግ አካውንት ሲዲ ባንክ ውስጥ ቼኪንግ አካውንት ውስጥ የከመርነው ነገር ሁሉ ከኛ ጋር የሚሄድ አይደለም ምናልባት አንድ ሰውዬ እንዳደረገው ከገንዘቤ ጋር ቅበሩኝ ያለ ሰው ሰምታችሁ ሊሆን ይችላል በጣም ሚሊየነር ሰው ነው ሲሞት ሊሞት አካባቢ በከባድ የካንሰር ህመም ይሰቃይ ነበረ እና ሚስቱን አንድ ነገር ቃል እንድትገባለት ይጠይቃል እኔ ከሞት ከሌላ ሰው ጋራ ሌላ ሰው አግብታ ገንዘቡን ታባክናለች ትጠቀማለች በሚል ቅናትም ይመስላል ከሶስት ሚሊየን ዶላር ጋር እንድትቀብርኝ ይፈልጋለሁ ይላታል ሚስትየውም ይህን ነገር ለመስማማት በጣም ታቅማማለች በጣም በብዙ ጭቅጭቅ በብዙ ልመና ይህን ነገር ይናዘዛል እሷም መጨረሻ ላይ ትስማማለች ከዛ ሰውየው በሚያርፍበት ጊዜ ወደምታማክረው ጠበቃ ሄዳ ከባሌ እንደዚህ አይነት ጥያቄ ቀርቦልኝ ተስማምቻለሁ ባዶዬን መቀበር አልፈልግም ራቁቴን መሄድ አልፈልግም ከሶስት ሚሊዮን ዶላር ጋር ቅበርኝ ብሎኛል ምን ይሻለኛል ብላ ስትለው ጠበቃው አረተይ እንደዚህ እንዳታርጊ እሱ ወረዲ ሞቷል ልትሰሚውም አይገባም ዝም ብለሽ እሱም ብቻ ቅበሪ አይነት ነገር ብሎ ይመክራታል ግን እሷ ሄሊናዋን በጣም በጣም ከበዳት ተናዝጃለው አናዞኛል ቃል ገብቼ የለታለው ይሄን ነገር መፈጸብ አለብኝ ሰውየው እንዳላ ታደረገች በኋላ ከጥቂት ጊዜ በኋላ ያገኛታል ይሄ ሎየር ማለት ነው እንዴት አደረግሽ የዛን ሰው ጉዳይ ባለፈው ያጫወት ያ ቃሌን እኮ ጠበኩኝ አብደሻል ወይ እንዴት እንደዚህ አይነት ነገር ትሰር ያለሽ ብሎ ይላታል አይኔ ቃሌን ለመጠበቅ ሶስት ሚሊዮን ዶላር ቼክ ጽፌ በቼ ካሪጌ ቀብሬዋለው ብላ ነገረችም ወገኖቼ ወይ አንዳንድ ሰዎች ራቁታቸውን መተው ራቁታቸውን መሄድ የማይፈልጉ ሰዎች አሉ ራቁቴን ወደዚህ ምድር መጥቻለው ራቁቴን መለሳለው ብለው የሚያስቡ ሰዎች ስለሚወሰድባቸው ነገር ብዙ አይጨነቁም ስለሚነጠቁት ነገር ብዙ አይሰበሩም እዮብን ያቆመው ያፀናው ይሄ መረዳት ነው ሶስተኛው በዚህ ክፍል ውስጥ የምታዩት ኢዮብ እንዲህ ጸና ያደረገው በመከራ ውስጥ እኛም እንድን ጸና የሚያደርገን አንደኛ እግዚአብሔርን ማምለክ ነው ሁለተኛ ወደዚህ ምድር ይዘን የመጣ ነው ነገር እንደሌለ መረዳት ነው ሶስተኛ እግዚአብሔር አምላክ የወደደውን እንደሚያደርግ ማወቃችን ነው እግዚአብሔር የወደደውን የሚያደርግ አምላክ እንደሆነ ማወቃችን ነው ቁጥር ሀያ አንድ ላይ ምንድን ነው ብሎ የሚናገረው ኢዮብ እግዚአብሔር ሰጠ እግዚአብሔር ነሳ የእግዚአብሔር ስም የተባረከ ይሁን ይላል እግዚአብሔር ሰጠ እግዚአብሔር ነሳ የእግዚአብሔር ስም የተባረከ ይሁን እግዚአብሔር የወደደውን የሚያደርግ አምላክ ነው ወገኖች ሆይ እግዚአብሔር በጣም አስደናቂ በጣም ግሩም ድንቅ አምላክ ነው ሉዓላዊ መሆኑን እዮብ አሰበ የእግዚአብሔርን ታላቅነት የእግዚአብሔርን ገናናነት የእግዚአብሔርን ሁሉን ቻይነት አንተ ልዑል ነ አንተ ሁሉን ምትገዛ ለ እግዚአብሔር ሰጠ እግዚአብሔር ነሳ ለ የሰጠኝ እግዚአብሔር ነው የነሳኝ እግዚአብሔር ነው አለ ይሄ በጣም ትልቅ ትልቅ ግንዛቤ ነው እግዚአብሔር ሰጥተዋል እግዚአብሔር መልሶ ወስዷዋል ሁሉን የሚያስተዳድር ሁሉን የሚቆጣጠር ሁሉ ላይ የሚሰለጥን ልዑል አምላክ እግዚአብሔር ነው አለ ወገኖቼ ሆይ እግዚአብሔር ሉዓላዊ አምላክ ነው እግዚአብሔር ሁሉን የሚገዛ አምላክ ነው የሚሰጥ እግዚአብሔር ነው የሚነሳ እግዚአብሔር ነው ነገራችን ያለው በእግዚአብሔር እጅ ነው በወደደው አይነት ጎዳና ነገሮቻችንን ማስቄድ የሚችል እግዚአብሔር ነው ትንፋሻችንንና መንገዳችንን የያዘ አምላክ ለንጉስ ናቡከደነጾር ያደረገውን ታውቃላችሁ ልዑል በሁሉ የሚሰለጥን እንደሆነ ታውቅ ዘንድ እንደ በሬ ሳር ትበላለ ብሎ እንዳለው እግዚአብሔር በሁሉ ላይ የሚሰለጥን አምላክ ነው ታውቃላችሁ የብልጽግና ወንጌል አስተማሪዎች ይህንን ቃል I would do them በኢዮብ ላይ ድፍረት ያለው ንግግር ሊናገሩ ይፈልጋሉ እግዚአብሔር ሰጥቶ ሚነሳ አይደለም ኢዮብ ዘባርቋል ኢዮብ እዚህ ጋር ቀላቅለዋል ብለው ይናገራሉ ይሄ የእግዚአብሔርን ቃል ካለማወቅና ካለመረዳት የመጣ ነው እግዚአብሔር ሉዓላዊ ነው እያለ ነው ያለው ኢዮብ ኢዮብ እያስተላለፈ የእግዚአብሔርን ሶቨርኒቲ እግዚአብሔር በሁሉ ላይ የሚሰለጥን አምላክ ልክ ሀና በሁለተኛ ሳሙኤል ምራፍ ሁለት ላይ እንደጸለ ሌሎቹ አይነት ጸሎት በጣም በእግዚአብሔር ፊት ያቀረበችውን ምስጋና ስትመለከቱ ቀንዴ በእግዚአብሔር ከፍ ከፍ አለ አፌም በጠላቶች ላይ ተከፈተ እያለች ስትዘምር መታ መታ እግዚአብሔር ድሃ ያደርጋል እግዚአብሔር ባለጸጋ ያደርጋል ትላለች እግዚአብሔር ሉዓላዊ ነው ገዢ ነው የወደደውን ያደርጋል ሁሉ በሱ ቁጥጥር አንደር ሂስ ኮንትሮል ነው እያለች ነው ያለችው በዚህ ቦታ ላይ እየተናገረ ያለው ነገር ምንድን ነው እግዚአብሔር ሰጠ እግዚአብሔር ነስ እንዲት አይነት ልብ ነው ይሄ እዮብ እኮ ብቻውን ቀርቷል ሚስቱ ኦረዲ ትተዋለች እኔ እኮ ስቀላውጥ ውዬ እያመጣው አንተን ማብላት ሰልችቶኛል ከቤት ቤት እየርኩ ትቶ ሀዘኑ እኮ የሁለቱ ማዘን ነው ዘጠኝወር አምጬ የወለድኳቸውን ልጆች ነው ያጣሁት ብላለች እኮ የኢዮ ሚስት ምራፍ ሁለት ላይ ስብራቱ የእሷም ስብራት ነው ልዩነቱ ግን ብስለቱ ላይ ነው ልዩነቱ እግዚአብሔርን ማወቁ ላይ ነው ልዩነቱ የእግዚአብሔርን ሶቨርኒቲ መረዳቱ ላይ ነው ኢዮብ እሱ ገብቶታል እዮብ እኮ ምራፍ አንድ እንዳለ ሁሉ ምራፍ አርባ ሁለት አለ ብሎ ያስባል ምራፍ አንድ ላይ ማጣት አለ ምራፍ አርባ ላይ ምርኮ መመለስ አለ የምራፍ አንዱ አምላክ ምራፍ አርባ ላይ ይሰራል ብሎ ያምናል እዮ ሁሉን ታደርግ ጫይ እንደሆን ሀሳቢ ይከለከል ዘንድ ከቶ እንደማይቻል አወቅኩ ብሎ መስማትን በጆሮዬ ሰምቼ ነበር አሁን ግን አይኔ አየች ብሎ እንደገና እግዚአብሔር ምርኮውን በእጥፍ መልሶለታል የምራፍ አንዱ አምላክ እግዚአብሔር የምራፍ ሁለቱ አምላክ እግዚአብሔር የምራፍ አርባ ሁለቱም አምላክ ነው እሱ ነው ሶቨርኒቲ ማለት እሱ ነው ሉዓላዊ ነው ማለት እሱ ነው እግዚአብሔር የወደደውን ያደርጋል እግዚአብሔር ሰጠ እግዚአብሔር ነሳ መልሶ የሚሰጥ እግዚአብሔር ሲፈልግ የሚወስድ እግዚአብሔር ነው ብሎ ነው እዮብ የሚናገር አራተኛውና የመጨረሻው ወገኖች ወይ በመከራ ስናልፍ በችግር ውስ ስናልፍ በልዩ ልዩ የማይመች ጎዳና ስናልፍ ልናረጋቸው የሚገቡንን ነገሮች ነው እያየን ያለ ነው አንደኛ እግዚአብሔርን ማምለክ ነው ሁለተኛ ወደዚህ ዓለም ይዘን የመጣ ነው ነገር እንደሌለ መረዳት ነው ሶስተኛው እግዚአብሔር የወደደውን እንደሚያደርግ ማወቅ ነው አራተኛና የመጨረሻ እግዚአብሔርን ላለመበደል መጠንቀቅ ነው ማለት ኃጢአት ላለመስራት መጠንቀቅ ነው ይህንን የመጨረሻውን ቁጥር ካያችሁ ቁጥር ሀያ ሁለት ላይ ምን ይላል በዚህ ሁሉ ኢዮብ አልበደለም ለእግዚአብሔርም ስንፍናን አልሰጠም ይላል እንዳልኳቸው ኢዮብ ብቻውን ቀርቷል ወዳጆቹ መጡ ወዳጆቹ ከሩቅ አገር መጡ ሰባት ወዳጆ ሶስት ወዳጆች ተመልከቱ መረጃው ወዳጆቹ ወዳሉበት ቦታ ድረስ እስኪደርስ የወሰደውን ጊዜ አስቡ ከሰሙ በኋላ ኢዮብ ወዳለበት ወደዚህ ቦታ እስኪመጡ ድረስ የሚወስደውን አስቡ ኢዮብ ጋር ከመጡ በኋላ ኢዮብን ሲያዩት በትል ተመቶ ሲያዩት ሊያናግሩት ፈርተው ሰባት ቀን ጸጥ ብለው ከኢዮብ ጋር መሬት ላይ ተቀመጡ ይላል ስለዚህ ይሄ ስቃይ ይሄ መከራ ወራት የወሰደ መከራ ነው የሆነ የአንድ ቀን አድል የአንድ ቀን ራስ ምታት እንደሚያበሳጨን የአንድ ቀን ራስ ምታት በእግዚአብሔር ላይ ብዙ እንድናገር ኃጢአት እንድንሰራ በደል እንድንፈጽም የትነ እግዚአብሔር ምን እየሰራ ነው እንድንል የሚያደረገን ነገራል እዮብ ግን ወራት የወሰዱ ይሄ ቁርበቴ እንደሚፈት በትንሣኤ ያምናል ተስፋልኝ ይላል አየዋለው ይላል እመለከተዋለው እራሴ እገናኘዋለው ይላል ከዚህ ቁርበቴ ወጣለው ይላል እናፍቃለው ይላል በጣም የሚገርም የአዲስ ኪዳን ቋንቋ ይጠቀማል ይሁብ እነዚህ ወዳጆቹ መጥተው ለኢዮብ የሚጠቅም ነገር አላደረጉለትም ስለዚህ ኢዮብ በጣም ብቻውን የቀረ ሰውን ነው ንብረቱን ልጆቹን ጤናውን ሚስቱን ወዳጆቹን ያጣ ብቻውን በመከራ ውስጥ በጨለማ ውስጥ በስቃይ ውስጥ ያለ ሰው ነው ግን በጣም የሚገርመው በዚህ ሁሉ ኢዮብ እግዚአብሔርን አልበደለም መከራ ወደ ኃጢአት ይገፋፋል መከራ ወደ በደል ይገፋፋል ችግር ወደ ስርቆት ማጣት ወደ ሌብነት ወደ ሙስና ሰዎች በመከራ በችግር በስቃይ ሲያልፉ በራሳቸው መንገድ መፍትሄ ፍለጋ የሚወስዷቸው እርምጃዎች አሉ እግዚአብሔርን የሚያስከፋ እና የሚያሳዝን እዮብ በዚህ ሁሉ እግዚአብሔርን አልበደለም ነገሮች ቢጨልሙ ነገሮች ተስፋ ቢያስቆርጡ እዮብ አልበደለም ወገኖች ሆይ በመከራ ውስጥ በኮቪድ አስራ ዘጠኝም ይሁን በሌሎች ችግር ውስጥ በቸርች ውስጥ ባለ ፖለቲካ ይሁን የቸርች ኢሹ የሊደርሽፕ ክራይሲስ ይሁን የትኛውን ፈተና ሲገጥመን ልንጠነቀቅ የሚገባን ጥንቃቄ ኃጢአት እንዳናደርግ እግዚአብሔርን እንዳንበድል ብንበደል ይሻላል ብንጎዳ ይሻላል እግዚአብሔርን እንዳናሳዝን መከራ ወገኖቼ ሆይ የማይቀር ነው ከመከራ ኤግዘምት የሆነ ሰው የለም ሪቻርድ ውንብራንድ የሚባል ታላቅ እግዚአብሔር ሰው በኮሚኒስት ዘመን በሩማንያ ውስጥ በጣም ብዙ ፈተና አይቷል ብዙ መከራ አይቷል ወደ ሀያ ጊዜ አጥንቶቼ ተሰብረዋል ይላል የሩማንያ ወታደሮች እየወሰዱ የኮሚኒስት መሪዎች ብዙ ጊዜ ቀጥቅጠውታል እንደውም በጣም ሲናገር ክርስቶስ እንኳን እንደኔ አልተሰቃየም ይላል የሱን መጽሐፍ ቶርቸርድ ፎር ክራይስት የሚለውን ካያችሁ የተቀበለው መከራ የተቀበለው ስቃይ በጣም ፔንፉል ነው ዘቮይስ ኦፍ ማርታየርስ የሚለውን እዚህ አሜሪካ ሀገር መጥቶ የመሰረተ ሰው ነው ይህ ሰው አንድ ጊዜ ሲናገር በኮሚኒስት ጉባኤ ላይ ሚስቱ ጋራ በቆመበት ተናጋሪው የኮሚኒስት መሪ ኢየሱስ ክርስቶስ ላይ ያላግጥ ነበረ ሚስቴ ምን አለችኝ ይላል ይሄ ሰውዬ እኮ በኢየሱስ ክርስቶስ ላይ ምራቁን እየተፋ ነው ለምን ዝም ትላለ ትለኛለች ይላል ለሚስቴ ዞር ብዬ በኢየሱስ ክርስቶስ ላይ የተተፋውን ምራቅ እጄ ብጠርግ ይሄ አጠገብሽ ያለውን ባልሽን አታገኝውም አልኳት ይላል እሱም እሷ ምን ትለዋለች በኢየሱስ ክርስቶስ ላይ የተተፋውን ምራቅ ሳይጠርግ አጠገቤ ከሚቆም ባል ይልቅ ምራቁን ጠርጎ መከራ የሚቀበል ባል እንዲኖረኝ ይፈልጋለሁ ትለዋለች ያን ጊዜ ብድግ ብሎ ለኮሚኒስቱ መሪ አንተ እንደምትለው አይነት አደለም ኢየሱስ ክርስቶስ ብሎ ይመልሳል ከዛም እስር ቤት ገብቶ መከራ ይቀበላል ወገኖች ሆይ እስከ መጨረሻ ግር መጽናት የሚባለውን ነገር በህይወቱ ያየሰው ነው እግዚአብሔርን ሳልበድል በመከራ ውስጠንቼ ቆም ያለው ብሎ ይናገራል እንደነ ፖሊካርፕ ያሉ የእምነት አባቶች በሁለተኛው ክፍለ ዘመን የነበሩ ክርስቶስን ስደብና ሙት ሲባል 86 ዓመት ስከተለው አንድ ቀንም ያላስቀየመኝ የሚያገኝን ጌታዬን አልሳደብም ብሎ በእሳት የተበላ በእሳት የተቃጠለ ሰው ነው ኃጢአት አልሰራም አልበድልም ብለው ጸንተው በሞት ያለፉ ብዙ የእግዚአብሔር ሰዎች አሉ ስለዚህ ዛሬ እንደ እግዚአብሔር ቤተሰብ እንደ መሪ አገልጋዮች እንደ ፓስተሮች እንደ ቤተ ክርስቲያን ሽማግሌዎች በዚህ እንደተሰበሰብን አገልጋዮች ማበረታታቸው መከራ የማይቀር ነው መከራ የግድ ይመጣል በተለያየ አይነት ሁኔታ ውስጥ መከራ ውስጥ እናልፋለን መከራ በጽድቅ እየኖርንም በመከራ ውስጥ እናልፋለን ያን ጊዜ ልናደርጋቸው የሚገቡንን መሪሆች ናቸው ከኢዮብ መጽሐፍ ላይ ያየ ነው ኢዮብ በመከራው ጊዜ ምንድን ያደረገው እግዚአብሔርን አመለከ በመከራው ጊዜ ኢዮብ ወደዚህ አለ ምንም ይዞ እንዳልመጣወቀ በመከራው ጊዜ እግዚአብሔር የወደደውን እንደሚያደርግ ተረዳ በመጨረሻም በመከራው እግዚአብሔርን አልበደለም እግዚአብሔር እንደ ኢዮብ አይነት ህይወት በእያንዳንዳችን ላይ ያብዛልን አጭር ጸሎት አብረን እንጸልያለን ቅዱስና ጻድቅ የሆንክ አምላካችን እግዚአብሔር ሆይ ስለዚህ ጊዜና ስለዚህ ሰዓት ስለከበረው ቃልህ እጅግ አርገን እናመሰግናሃለን ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ብለን እንዳልክ ጌታዊ ይህ መንፈስ ይጸጋ እንዲበዛልን በመከራ ስናልፍ የምንጸናበትን የኢዮብን አቅም እንድትሰጠን ኢዮብ እንደታገሰ ሰምታችኋል ጌታም እንዳደረገለት አይታችኋል የመከራና የትዕግስት ምሳሌ ነው እንደተባለ ኢዮብ አቤቱ አምላካችን እግዚአብሔር ሆይ ይህንን መንፈስ ይህንን ጽናት ይህንን ልብ ለእያንዳንዳችን እንድትሰጥ እንድታበዛ ጸል ያለው ስለነበረን ጊዜ ስለ ቃል ሁሉ ክብር ላንተ ይሁን ይህ ቃል በእያንዳንዳችን ህይወት ውስጥ ፍሬ እንዲያፈራ ጌታ ሆይ በመከራ ስናልፍ ማምለክ እንዳናቆም በመከራ ስናልፍ አምላካችን እግዚአብሔር ሆይ አንተ የወደድከውን እያደረግክ እንዳለን እንድንረዳ ወደዚህ ዓለም ምንም ይዘን እንዳልመጣ እንዲገባን አንተ ሎዓላዊ እንድሆንክ እንድናውቅ እንዳንበድለ ኃጢአት እንዳንሰራ እንድትረዳን እንድጠብቀን እጸልያለሁ ስለ ሁሉም ክብር ለታላቁ ስም ይሁን በመድኃኒታችን በጌታ በኢየሱስ ክርስቶስ አሜን አሜን ጌታ ባርካችሁ